ወቅቱ ከስተታችን ተመረን አገራችንን የምንክስበት ወቅት ነው። መሪ ድርጅታችን ኢህአዴግ ለማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ አገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌደራላዊ ስርዓት ገንብቷል። ዓለም በአንድ በኩል በጥሞና በአግራሞትና በጉጉት በሌላ በኩል ደግሞ በስጋት እየተመለከተው ያለ ሀገራዊ ለውጥ ላይ እንገኛለን። ያሳካናቸው በርካታ ድሎች እንዳሉ ሁሉ በፍጥነት መቀረፍ የሚገባቸው በርካታ ጉድለቶች እንዳሉም እናምናለን። ከስተቶቻችን ተምረን ወደፊት በመራመድ ማተኮር ያለብን ጉዳይ የተሻለች ሀገር ለሁላችንም በመገንባቱ ላይ ነው። ዋናው ቁም ነገር ሀገራችን ከፍ ወዳለ ምዕራፍ ማሸጋገሩና አንድነቷን ጠብቃ የምትቆይበት ሁኔታ በቀጣይነት እያረጋገጡ መሄዱ ነው። ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። ኢትዮጵያና ኢትዮጵያዊነት ዳግም እንዲያገረሽ ያደረገው ታሪካዊ ንግግር የዛሬ 4 ዓመት በዚህ ወቅት የብዙ የኢትዮጵያኖች ተስፋ ዳግም ያንሰራራበት የሀገር ፍቅር ስሜታቸው ያገረሸበት መንግስት መሪ አለኝ ብለው አፋቸውን ሞልተው የሚናገሩበትና ሁሉም ዜጋ ሲያወራው የሚያግባባው የፖለቲካ አጀንዳ በሰፊው የተከፈተበት ወቅት ኢትዮጵያዊነትና ኢትዮጵያ ከፍ ብለው የሚወደሱበት ጊዜ ከመጋቢት 24 2010 ዓ.ም ምረት ነበር የጀመረው። አህዱ በልዩ ዝግጅቱ 4 ዓመታትን ወደ ኋላ መለስ ብሎ መቃኘት ወዷል። በዛዊት ግርማ ነኝ። የዛሬ 4 ዓመት ኢትዮጵያ አዲስ ጠቅላይ ሚኒስትር መሾማን የሰማነበት ታሪካዊ ቀን ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሀገሪቱ ውስጥ በርካታ ለውጦችም ተካሂደዋል። ገዢው መንግስት በእነዚህ ዓመታት ውስጥ በርካታ ፈተናዎችን ስኬቶችንና ውጣውረዶችን አሳልፏል። ከመታየው ለውጥ በላይ አገሪቱ በፖለቲካ ረገድ በርካታ ችግሮችን ማስተናግዳለች። ከታዩ የፖለቲካ ውጣውረዶች ሁሉ በአራት ዓመቱ ጉዞ ጎልቶ የሚታየው በጠቅላይ ሚኒስትር አብይ አህመድ አስተዳደርና በህዋት መካከል የነበረው አለመግባባት ሀገሪቱን ወደ ማያባራ አዙሪት ውስጥ እንድትገባ ምክንያት በመሆኑ ነው። ጠቅላይ ሚኒስትሩ ስልጣን በተረከቡበት ጊዜ ባሰሙት ንግግር ለደረሰው የሰው ህይወትና የንብረት ጥፋት መጪው ጊዜ በኢትዮጵያ የፍትህና የይቅርታ ጊዜ ነው በማለት ይቅርታ መጠየቃቸው ብዙ ኢትዮጵያውያን ልብ ውስጥ እንዲገቡ ያደረጋቸው ነበር። በዜጎቻችን ህይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችላለን ይገባናልም ነበር ያሉት። በተለያዩ ጊዜ መስዋዕትነትን ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይኖሩ ህይወታቸው ለተቀጠፈ ለውጡን ፈላጊ ወጣቶች፣ ለስነ ልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ ሲሉም ብዙዎች እንባ ባይናቸው እየሞላ ገሚሱም እያነባ በየመደብሩ ባሉ ቴሌቪዥኖች በካፌና መዝናኛ ቦታዎች ጭምር ንግግራቸውን ባጽኖት የሚከታተለው በርካታ ነበር። በወቅቱ አዲስ የዲሞክራሲ ስርዓት እውን እንዲሆን በርካቶች ተሰውተዋል ያሉት ጠቅላይ ሚኒስትሩ ታዳጊውን ዲሞክራሲያችንን ለማዳበር ግን ተጨማሪ የህይወትም ሆነ የአካል መስዋዕትነት አያስፈልገንም ብለው ነበር። ጠቅላይ ሚኒስትር አብይ ለተፎካካሪ ፓርቲ አመራሮች ባስተላለፉት መልእክት ፓርቲዎች በነጻነት እንዲንቀሳቀሱ መንግስት እንደሚሻም ጠቁመው የተመቻቸና ፍትሃዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት አለ የሚለው ንግግራቸው ኢትዮጵያ ወደ አዲስ የዲሞክራሲ ስርዓት ተሸጋገረች በሚል የብዙዎች መነጋገሪያም አድርጎት ነበር። የርሳቸው ወደ ስልጣን መምጣትን ተከትሎ ሞት ተፈርዶባቸው የነበሩ ስረኞች ነጻ ወጡ። አሸባሪ ተብለው በነበሩ አካላት ምትክ መንግስት አሸባሪዎቹስ እኛ ነን በማለት ብዙዎችን ከስር ለቀቁ። ያንንም ጉድ ተባለ። ይሄ ሁሉ ሳኔን ተከትሎ መርምረን እናስራለን እንጂ አስረን አንመረምርም ሲሉ በቃ በዘፈቀደ የመታሰር ጊዜ አበቃ ሲሉ ብዙዎች ተስፋ ሰንቀውም ነበር። ኢትዮጵያን ጥለው ለመሰደድ የተገደዱ ተፎካካሪ የፖለቲካ ፓርቲዎችና ጋዜጠኞችም ወደ ሀገራቸው ተመለሱ። በኤርትራና በኢትዮጵያ መካከል ያሉት ልዩነቶች ለመፍታት ዝግጁነታቸውንም አስተዋቁ። ከኤርትራ መንግስት ጋር
እርቀ ሰላም ወረደ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጥተው በጥቂት ጊዜ ውስጥ ያሳኩት እንደ ድንቅ የሚጠቀሱ ፖለቲካዊ ውሳኔዎችም ነበሩ። የኢትዮጵያና የኤርትራ ግንኙነት እስካሁንም በተጨባጭና በተደራጀ መንገድ ግንኙነቱ ይፋ ባይሆንም የ20 አመታት የጸብ ግድግዳ መፍረስ ግን ትልቁ ተዋናይ የነበሩት ጠቅላይ ሚኒስትር አብይ አህመድ ነበሩ። ጠቅላይ ሚኒስትር አብይ በኢትዮጵያና ኤርትራ መካከል የነበረውን ለሁለት አስርት አመታት የዘለቀ ቅራኔ ወደ ሰላም እንዲመለስ ላደረጉት አስተዋጽኦም የሰላም ኖቤል ሽልማት ተቀብለዋል። ጠቅላይ ሚኒስትር አብይ የኖቤል ሽልማትን ያገኙት በቀዳሚነት በኢትዮጵያና በኤርትራ መካከል ለሁለት አስርት አመታት የቆየውን የድንበር ፍጥጫ እንዲያበቃ በማስቻላቸው ቢሆንም በተጨማሪም በሀገራችን ውስጥ የዲሞክራሲ ለውጥ እርምጃ በመታየቱ ነበር። የጠቅላይ ሚኒስትር አብይን ወደ መሪነት መምጣት ተከትሎ በወቅቱ ኢኮኖሚውን ነጻ ለማድረግ በሚል በመንግስት ይዞታ ስር የሆኑትን ቴሌኮሙኒኬሽንንና አየር መንገድን በከፊል ወደ ግል ለማዞር ተወሰነ። በወቅቱ ይውሳኔ የሀገሪቱን የኢኮኖሚ እድገት ለማስቀጠል የውጭ ምንዛሬ ጥረቱንና የዋጋ ግሽበቱን ለመቋቋም የገቢ ማመንጨት አቅምን ለማጠናከርና የወጪ ንግዱን ለማቀላጠፍ በሚል የተላለፈው ውሳኔ ነበር። ለዚህ ውሳኔ ሌላኛው ምክንያት የሆነው ደግሞ የኢትዮጵያ የብድር መጠን ከፍ በማለቱ እንደሆነም ተነግሯል። ይህንን ተከትሎ ኢትዮጵያ በኢትዮ ቴሌኮም ከ120 አመታት በላይ በብቸኝነት ተይዞ ወደ ነበረው ዘርፍ እንዲገባ የበርካታ ተቋማት ስብስብ ለሆነው ኩባንያ የቴሌኮም አገልግሎት ፍቃድ መስጠቷን ማስተዋወቀች። ምንም እንኳን እስካሁን ድረስ ይህ ነው የሚባል ደረጃ ላይ ባይደረስም በወቅቱ ከቴሌኮም ዘርፉ በተጨማሪ የኢንዱስትሪ መንደሮችን፣ የስኳር ፋብሪካዎችን፣ ሆቴሎችንና ሌሎች አምራች ድርጅቶችን ወደ ግል ለማዞር ተወስኖም ነበር። ሌላኛው የጠቅላይ ሚኒስትሩ አይረሴ ንግግር ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለው ነበር። ብዙዎች ዛሬ ላይ ሲናገሩም ኢትዮጵያ ብቻ የሚሆኑ ዜጎች በርክተዋል፣ ኢትዮጵያዊ ሆኖ መቆየት ተስኖናል ይላሉ። ከመጀመሪያው አደባባይ ንግግራቸው ላይ ለድጋፍ ከወጡ ዜጎች መካከል በደረሰ የቦምብ ፍንዳታ የሰው ህይወት ሲያልፍም ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለው ንግግራቸው ጎልቶ ወጣ። የታዋቂው ድምጻዊ ሀጫሉ ሁንዴሳ ግድያ በሀገሪቱ አጠቃላይ ሁኔታ ላይ ከፍተኛ ለውጥ ካመጡት ክስተቶች መካከል ቀዳሚው ነው። ሰኞ ሰኔ 22 2012 ዓ.ም ምሽት የሀጫሉ ሁንዴሳ ግድያ እንደተሰማ ወዲያውኑ ነበር በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች ሁከትና ተቃውሞ የተቀሰቀሰው። ከድምጻዊው ግድያ በተጨማሪ የአስክሬን ሽኝትና ቀብሩ የሚፈጸምበት ቦታ ያስከተለው ውዝግብ የተፈጠረውን ውጥረት በከፍተኛ ሁኔታ አጥዞትም ነበር። በሀጫሉ ሁንዴሳ ግድያ ሰበብነትም በተለያዩ ስፍራዎች በተፈጸሙ ጥቃቶች ከመቶ በላይ ሰዎች መሞታቸውን መረጃዎች ያመላክታሉ። በአንዳንድ ከተሞች ላይ ደግሞ ሆቴሎች፣ የንግድ ተቋማት፣ የመንግስት ቢሮዎች፣ የግለሰቦች መኖሪያ ቤቶችና ሌሎችም በተፈጸሙባቸው ጥቃት ወድመዋል። ከሰኔ 23 2012 ከሰዓት በኋላ ጀምሮ በርካታ ፖለቲከኞችና በሺዎች የሚቆጠሩ በሁከቱ ተሳትፈዋል የተባሉ ሰዎች በጸጥታ ኃይሎች ቁጥጥር ስር ዋሉ። በዚህ መሰረት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተከፈተባቸው ክስና የተጣለባቸው እገዳ ተነስቶ ወደ አገር ቤት ከገቡ የፖለቲካ ቡድኖች መሪዎችና ተጽዕኖ ፈጣሪ ግለሰቦችም ለእስር እንዲዳረጉ ሆኑ። ሌላኛው የጠቅላይ ሚኒስትሩ ጉዞ ላይ ከታዩ አንኳር ነገሮች መካከል ኢትዮጵያ ሁለት ተጨማሪ አዳዲስ ክልሎችን ያገኘችው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ መሆኑ ነው። ለአመታት የበርካታ ብሔር ብሔረሰቦችና ህዝቦች መካከል የሆነው የደቡብ ክልል በመውጣት ራሱን የቻለ ክልል ለመመስረት ጥያቄ ሲቀርብበት የነበረው የሲዳማ ዞን ቀደም ሲል ካጋጠመው ዝግብ ወዲህ ደም ካፋሰሰ ግጭትና ጥቃት በኋላ ህዳር 10 2012 ዓ.ም በተካሄደ ህዝበ ውሳኔ ክልል ለመሆን ችሏል። ይህም ለጠቅላይ ሚኒስትር አብይ አህመድ የለውጥ ጉዞ እንደ ታላቅ ስኬት የሚጠቀስ ነው። የጠቅላዩን የስልጣን ጉዞ ለተጨማሪ ፈተና የዳረገው ደግሞ ምርጫና ኮሮና ቫይረስ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተለያዩ አጋጣሚዎች ምርጫ ቦርድን ነጻና ገለልተኛ በሆነ ሁኔታ እንዲዋቀር በማድረግ በ2012 ዓ.ም ይካሄዳል ተብሎ የነበረው ምርጫ ከዚህ በፊት ከተካሄዱት ሁሉ የተለየ እንዲሆን እንደሚፈልጉ በተደጋጋሚ የተናገሩበት ወቅት ነበር። በዚህ መሰረት የቀድሞዋ ፖለቲከኛ ብርቱካን ሚደቅሳ ኃላፊነቱን ይዘው ቦርዱ የሚተዳደርባቸው የህግና የመዋቅር ማሻሻያዎች ተደርገው ስድስተኛው ሀገራዊ ክልላዊ ምርጫ የሚካሄድበት የጊዜ ሰሌዳ ወጥቶ በመጀመሪያ ነሐሴ 10 ከዛም ማሻሻያ ተደርጎ ነሐሴ 23 2012 ዓ.ም የድምጽ መስጫ ቀን እንዲሆን ቀን ተቆርጦ ነበር። የኮሮና ቫይረስ ኢትዮጵያ
ቀውስ መከሰቱን ተከትሎ ታዲያ ቦርዱ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይችል መሆኑን በመግለጽም ለምርጫው መከናወን ያለባቸው ስራዎች ለጊዜው እንዲቆሙ መወሰኑን መጋቢት 22 2012 ዓ.ም አስታወቀ። ከዚህ በተቃራኒው ግን በምንም ምክንያት ምርጫው ሊራዘም አይገባም ያለው የትግራይ ክልል በዚያው አመት በተናጠል ምርጫ ለማካሄድ ሲዘጋጅ ቆይቶ ጳጉሜ 4 2012 ዓ.ም መራጮች ድምጽ እንዲሰጡ አደረገ። የፌዴሬሽን ምክር ቤትም ምርጫው ህግን የጣሰ በመሆኑ ተቀባይነት ስለሌለው እንዳልተካሄደ ይቆጠራል ሲል ለምርጫው እውቅና እንደማይሰጥ ገለጸ። ከዚህ በኋላ በፌዴራል መንግስቱና በትግራይ ክልል መካከለ ያለው አለመግባባት እየተካረረ በመሄድ ጥቅምት 24 ቀን 2013 ዓ.ም የህዋት ኃይሎች የሰሜን እዝን ማጥቃታቸውን ተከትሎ ጦርነት ተቀሰቀሰ። ጦርነቱንም ተከትሎ ጠቅላይ ሚኒስትር አብይ አህመድ የተለያዩ ንግግሮችን ሲያደርጉ ነበር። ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት ማሸነፋቸውን ተከትሎ ባደረጉት ንግግር ላይ ጦርነት ምን ያህል አስከፊ እንደሆነና ምን ያክል እንደሚያጨቃክን መናገራቸው ይታወሳል። ነገር ግን ላለፉት 16 ወራት የፌደራል መንግስት በሰሜናዊ ኢትዮጵያ ህወሓት አመራሮች በሀገሪቱ ሰራዊት ላይ በፈጸሙት ጥቃት ምክንያት እስካሁን ያልተቋጨ ጦርነት እንዲካሄድ ምክንያት ሆነ። በቅርቡ ግን የፌደራል መንግስቱ ለሰብአዊ ድጋፍ በሚል ግጭት ማቆሙ የሚዘነጋ አይደለም። የእስረኞች መፈታት ጋር ተያይዞም ብዙ ዜጎችን ታዲያ ጦርነቱ ለምን ያስዋለ ክስተትም ሆነ አለፈ። በዚህ ረገድ ጠቅላይ ሚኒስትሩ ያላቸውን አቋም የገለጹበት ሁኔታም የሚረሳ አይደለም። ከፍጹም ድል ቀጥሎ ያለው ጊዜያዊ ድል ነው። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላል። በውጊያ ያሸንፍከውን በሰላም መድገም አለብህ። ሰስቴን ለማድረግ ድሉ ሶስተኛውና እኛ የምንመርጠው በቂ ድል ነው። ፍጹም ድል የለም። በቂ ድል ማለት ሀገርን ሲኦልም ገብቼ አፈርሳለሁ ሲል ሞተህም ቢሆን ሀገርን መታደግ በቂ ድል ነው። ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን ነጽናል። ኢትዮጵያ አትፈርስም። ማንም ቢያስብ ኢትዮጵያ አትፈርስም። በእንደዚህ አይነት ቢገር ኮዝ መስዋዕትነት ተከፍሎ ሀገር መጽናት አለበት። ትክክል ነው። ከዛ ባለፈ ግን የራስን ወገን የራስን ወንድም በምትገልበት አፋርን ትግራይ ገሎ ትግራይን አፋር ገሎ አልቲሜት የሚባል ድል ሊመጣ አይችልም። በነገራችን ላይ ውጊያ የሚቆሰቁት ሰዎች እኮ አብዛኛዎቹ አይሞቱም። የድሃ ልጅ ነው የሞተ ወላጅ ጧሪ የሚያጣው። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ የምንገታበት ማየት በመጥፎ ባይታይ ጥሩ ነው። በህወሓትና በጠቅላይ ሚኒስትር አብይ አህመድ አስተዳደር መካከል የነበረው አለመግባባት ተካሮ ወደ ጦርነት ከተሸጋገረ አንድ ዓመት ከአራት ወር ተቆጥሯል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባሉት አራት ዓመታት ውስጥ ለመጀመሪያ ጊዜ ሁለት ቡድኖች አሸባሪ ተብለው ሚያዝያ 28 2013 ዓ.ም ተፈርጀዋል። ህወሓትና ሸኔ ሽብርተኛ ተብለው የተፈረጁት በሰሜን ኢትዮጵያ የሚካሄደው ጦርነት እየተባባሰ በመጣበት ወቅት ነበር። ስድስተኛው አገራዊ ምርጫ በኦሮሚያ ክልል ውስጥ የሚንቀሳቀሱና ጠንካራ ተፎካካሪ ሆናሉ ተብለው ከተጠበቁት መካከል የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተገፍተናል በሚል በምርጫው ሳይሳተፉ መቅረታቸው ከምርጫው ሁነት የሚዘነጋ አይደለም። በዚህ ዓመት በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም በሶማሌ ክልሎች የከፋ ድርቅ በማጋጠሙ ሚሊዮኖች ለችግር መጋለጣቸውን መንግስታዊ ያልሆኑ ድርጅቶች አስታውቋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ሌላው በጉልህ የተስተዋለው ችግር በተለያዩ የሀገሪቱ አካባቢዎች የሚከሰቱ የእርስ በርስ ግጭቶችና መፈናቀሎች ናቸው። በተለይ በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ላይ፣ ቤንሻንጉል፣ በአማራ ክልል ድንበር አካባቢዎች ያሉ ግጭቶች እንዲሁም እነርሱን ተከትለው የሚደርሱ መፈናቀሎችም እየተባባሱ መጥተዋል። ኢትዮጵያ ውስጥ በልሂቃን መካከል በሀገራዊ ጉዳዮች ላይ መግባባት አለመኖሩ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ ሽግግር ሂደቱን ፈታኝ በማድረጉ የኢትዮጵያ ሀገራዊ የምክክር ኮሚሽን ተቋቁሞ ስራ ጀምሯል። ይህም ጠቅላይ ሚኒስትሩ በአራት ዓመት ጉዟቸው ይካሄዳል ብለው ባደረጉት ንግግር ወደ ፍጻሜ የደረሰ አዲስ ክስተት ነው። ይህ ኮሚሽን ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካል ይሆናል ተብሎም ይጠበቃል። እነዚህ ጠቅላይ ሚኒስትር አብይ ስልጣን ከተረከቡ በኋላ ባለፉት አራት ዓመታት ውስጥ ከተከሰቱ ጉዳዮች መካከል ጥቂቶቹ ሲሆኑ ከነዚህ በተጨማሪ በርካታ ክስተቶች በምጣኔ ሀብት፣ በፖለቲካው፣ በማህበራዊና በሌሎችም መስኮች ተስተውለዋል። በተለይም
የጠቅላይ ሚኒስትር አብይ አህመድ ስኬት ተብሎ በዋናነት የሚጠቀሰው ያረንጓዴ ልማት አሻራን በሚመለከት የችግኝ መትከሎችና የተለያዩ ቦታዎችን የማስዋብ ሂደቶች እንደ አንድ ስኬትም ሲጠቀሱና ሲነገሩ ይሰማል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመጣበት ጊዜ አንስቶ በተለይም በመጀመሪያዎቹ ጥቂት ወራት የወሰዳቸው የፖለቲካ ማሻሻያ እርምጃዎች በብዙሃን ዘንድ በአወንታ መወሰዳቸው የሚታወቅ ነው። አሁንም በጠቅላይ ሚኒስትሩ አስተዳደር ዜጎች በሰላም ወጥተው የመግባት ጥያቄ፣ ሰላምና ደህንነትን ማስጠበቅ፣ በየጊዜው የሚፈናቀሉ ዜጎች ጉዳይ እንዲሁም ሁሉንም ዜጋ በእኩል ምሬት ውስጥ የከተተውን የኑሮ ውድነት እልባት የማግኘት ጉዳይ የወቅቱ አንገብጋቢ ጥያቄዎች ሆነው ቀጥለዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከላይ በጥቂቱ የተጠቀሱትን አንገብጋቢ ጉዳዮች እንዲመልስም በቀጣይ ቆይታው ይጠበቅበታል።